ሐሰት። ይህ ምስል በህወሃት ኃይሎች የተሰረቁ ሰው ሰራሽ እግሮችን ያሳይም። ጎንደር ቲዩብ የተሰኘና ከአንድ ሺህ በላይ ተከታዮች ያሉት የፌስቡክ ገጽ ወያኔዎች ሆስፒታል ከተኛ ታካሚ ላይ ሰው ሰራሽ እግርና ግልኮስ ነቅለው ወስደዋል የሚል ልጥፍ አጋርቷል። ይሁንና የህወሃት ኃይሎች ከየት አካባቢ ሰው ሰራሽ እግሮችን እንደሰረቁ አልተገለጸም። ከዚህ ጽሑፍ ጋር የተያያዘው ምስልም ተሰብስበው የተቀመጡ ሰው ሰራሽ እግሮችን ያሳያል። የተለያዩ የፌስቡክ ገጾችም ይህንን ምስል ከተመሳሳይ ገለጻ ጋር ለጥፈዋል። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት ላለፉት 10 ወራት ከፍተኛ ሰብአዊ ቀውስ አስከትሏል። በጦርነቱ ላይ እየተሳተፉ ያሉ ኃይሎችም በጦርነት ቀጠናዎች ላይ ውድመት ማስከተላቸው ተገልጿል። እንደ ሰብአዊ ኤጀንሲዎች ሪፖርት ከሆነ የጤና ተቋማት በተዋጊ ኃይሎች ዝርፊያና ውድመት ከደረሰባቸው መሰረተ ልማቶች መካከል ናቸው። በትግራይ ክልልም ከ70% በላይ የጤና ተቋማት ዝርፊያ እንደተፈጸመባቸው ተዘግቧል። ይሁንና የጉግል ሪቨርስ ኢሜጅ ውጤት ሰው ሰራሽ እግሮች ተሰረቁ ከሚል ገለጻ ጋር የተለጠፈው ምስል ስህተት መሆኑን አሳይቷል። ምስሉ ከጃንዋሪ 22 2017 ጀምሮ ዘሂንዱ በተባለ ድረገጽ ላይ ተለጥፎ የነበረ ነው። በድረገጹ ላይ ምስሉ የተለጠፈው የቀድሞ የኢትዮጵያ ፕሬዝዳንት ሙላቱ ተሾመ ቢኤም ቪኤስኤስ የተሰኘው ድርጅት በኢትዮጵያ ጃይፑር የተባለ ሰው ሰራሽ እግር እያመረተ በመሆኑ ምስጋና ስለማቅረባቸው በተሰራ ዘገባ ላይ ነው። ፔስታቼክ ወያኔዎች ሆስፒታል ከተኛ ታካሚ ላይ ሰው ሰራሽ እግርና ግልኮስ ነቅለው ወስደዋል ከሚል ጽሑፍ ጋር የተለጠፈው ምስል መርምሮ ሐሰት መሆኑን አረጋግጧል። የፋክት ቼክ በአሻም ቲቪና ፔስታቼክ ትብብር የቀረበ ነው።